ሰላም ጠና ይስጠላን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩትዩብ ቻነላችን አዳዲስ ስፖርት የመረጃዎች ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ አካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሳፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል ከነዚህ መካከልም ዛሬ የአውሮፓ ቻምፒንስ ሊግ እጅግ ወሳኝ የሚባሉ ሁለት የመልስ ጨዋታዎች ዛሬ ይደረጋሉ ዛሬ በእንግሊዝና በስፔን ናቸው ጨዋታዎቹ የሚደረጉት አርሰናል ከፖርቶ ጨዋታውን ያደርጋል ዛሬም ከዛ በተጨማሪ ደግሞ በካምፕኑ ባርሴሎና ናፖሊ የሚያደርጉትም ጨዋታ ይጠብቃል የነዚህን የጨዋታ ውጤት ግምታችሁን ኮሜንት ቦክስ ላይ ልታጋሩን ትችላላችሁ ከዛ በተጨማሪ ግን ማንቸስተር ሲቲ ቻምፒየንስ ሊግን ያሸንፋል ብለዋል ዣኦ ካንሴሎ የባርሴሎና ተጫዋች እንደሆነ ይታወቃል የቀድሞም የማንቸስተር ሲቲ ተጫዋች ነው በውሰት ነው አሁን ላይ ለባርሴሎና እየተጫወተ የሚገኘው ነገር ግን ማንቸስተር ሲቲ የአውሮፓ ቻምፒየንስ ሊግን ያሸንፋል ሲል ነው ግምቱን ያስቀምጠው ዛሬ ደግሞ የአውሮፓ ቻምፒየንስ ሊግ ጨዋታቸውን ያደርጋሉ ሊቨርፑልን ቤት ደግሞ እንገባና ደግሞ ስለ ዳኛ የሚሰጠው አስተየት የለም ብለዋል የሊቨርፑል አሰልጣኝ የርገን ክሎፕ ከዛ በተጨማሪ ደግሞ በርከት ያሉ ሀሳቦችን አንስተዋል ጄሬሚ ዶኩ በአሌክሲ ማካሊስተር ላይ የሰራውን ጥፋት አስመልክተው የተናገሩት ጉዳይ አለ ስለ መሐመድ ሳላ ስለ ሉዊስ ዲያዝም የተናገሯቸው ጉዳዮች አሉ በስፋት ወደ እናንተ እናደርሳለን ቸልሲ ቤትና መራና ማውሪዚያ ፖቼቲኖ ቸልሲን እንደማይለቁ ይፋ አድርገባል ስለ እሱ የምንነግራችኋለን ማንቸስተር ዩናይትድ ቤትና መራና ደግሞ ቶማስ ፍራንክን የተመለከተ መረጃ ወጥቷል ከማንቸስተር ዩናይትድ አሰልጣኝነት ዝርዝር ውስጥ ተካተዋል ሲባል ነበር ነገር ግን አሁን ላይ በኤን ጃኮብስ እንደዘገበው ከሆነ ቶማስ ፍራንክ በዚህ ዝርዝር ውስጥ እንደሌሉ ነው ጄደን ሳንቾ ወደ ማንቸስተር ዩናይትድ መመለስ አይፈልግም ለአቋሙ መውረድ ደግሞ ተጠያቂው ኤሪክ ቴንሃግ እንደሆነ ነው እየገለጸ የሚገኘው ከጄደን ሳንቾ ና ከኤሪክ ቴንሃግ ጋር ጉዳዮችንም በዛሬ ፕሮግራማችን ላይ ወደ እናንተ የምናነሳ ነው የሚሆነው ኤሪክ ቴንሃግም ሀሳባቸውን ሰጥተዋል ማንቸስተር ዩናይትዶች አሁን ላይ እንግዲህ ጥሩ የሚባል የተከላካይ ስፍራ ተጫዋች ለማስፈረም ፍላጎት እንዳላቸው እየተገለጸ ነው የሚገኘው ከወደ ፖርቱጋል የተጫዋች ታዳጊ ተጫዋች ነው ነገር ግን በአውሮፓ ተላላ ክለቦች በጣም እየተፈለገ የሚገኝ አይነት ተከላካይ ነው ስለዚህ ተጫዋች አንዳንድ ጉዳዮች እናነሳለን ማንቸስተር ናትን ሌላ የምናነሳው ጉዳይ የኮቢ ማያኖን ጉዳይ ነው አርሰናል ዛሬ የአውሮፓ ቻምፒየንስ ሊግ እጅግ ወሳኝ የሚባል የመልስ ጨዋታውን ያደርጋል ከፖርቶ ጋር ከእነሱ ጋር እንግዲህ የተያዙ ጉዳዮችን እናነሳለን ስለ ዛሬው ምሽትም ጨዋታ የምናነሳቸው አንዳንድ ጉዳዮች ይኖራሉ ፈረንሳዊ ዊሊያም ሳሊባም ከዚህ ጨዋታ ጋር አያይዞ የሰጣቸው ሀሳቦች አሉ በርካታ ተንታኞችም የአርሰናል የዘንድሮ አቋምና ስለ ዋንጫም የተናገሯቸው ጉዳዮች አሉ እነሱንም ከአርሰናል መረጃ ጋር በስፋት አያይዘን ወደ እናንተ እናረሳለን ሪያል ማድሪድ ቤት ሌሎችም ባርሴሎና ቤት የአውሮፓ ተላላ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ መረጃዎችን በስፋት ወደ እናንተ የምናደርስ ይሆናል ከዛም ደግሞ በፕሮግራማችን መጨረሻ ላይ ኢትዮጵያ ቡናዎች አዲሱን አቡበከር ናስርን ያገኝ ይመስላሉ ስለሱ ተጫዋች አንዳንድ ጉዳይ እናነሳለን እስከ ፍጻሜ ድረስ አብራችሁኝ ንትቆዩ በአክብሮት ጋብዛለሁ ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱ ነው በአክብሮት የምንጠይቀው ትናንትና በነበረው የስፖርት የመረጃ ሰዓታችን ሁለት ጥያቄዎችን ወደ እናንተ ማድረሳችን የምናስታውሰው ጉዳይ ነው ዘጠነኛው ዙር የጥያቄና መልስ ፕሮግራማችንን አስመልክተን በትናንትና ጥያቄ እያደረስ ናቸው በዚህም መሰረት የትላንትና ጥያቄውን እናስታውስና የዛሬ መላሾቹንም እንገልጽላችሁ ነው የሚሆነው ትላንትና የነበሩን ጥያቄዎች አንደኛው እንግዲህ የአውሮፓ ቻምፒየንስ ሊግን በርካታ ጊዜ ያሸነፈው ክለብ ማን ነበር ነበር ጥያቄው በርካታ ቤተሰቦቻችን ይህንን ጥያቄ በትክክል መለሳችሁታል የዚህኛው ጥያቄ መላሽ ሪያል ማድሪድ ነው ሁለተኛው ጥያቄ ደግሞ በእንግሊዝ ብሔራዊ ቡድን እንዲሁ ዴቪድ ቤካም የ አንበለነት ማዕረግን የሰጠው የመጀመሪያው አሰልጣኝ ማን ነው የሚል ነበር ጥያቄው ይህ ደግሞ ታይለር የተባለ አሰልጣኝ እንደነበር ነው እዛ ገቦች የሚያሳዩት ስለዚህም ይህንንም ጥያቄ በርካቶቻችሁ በትክክል መልሳችሁታል ትክክለኛው ምላሽ ፒተር ታይለር ነው ስለዚህም በዚህ መሰረትም ከአንድ እስከ ሶስተኛ ድረስ የመለሱት አማረ ኩራ ዘገይ ዘገየና አብዱ ገነር እያንዳንዳቸው ሶስት ሶስት ነጥቦችን ያገኛሉ ከአራተኛ እስከ አስረኛ ድረስ ደግሞ የመለሱ እያንዳንዳቸው ሁለት ነጥብ ያገኛሉ እነዚህም በትሩ ፍቅሩ ብሩክ የተባለም እንዲሁም ማርክነህ ማቴዎስ ሲያም ሳላህ አብዱልአዚዝ ሙሳ ኢብሳ ኢራና ና ጌታቸው አያና እነዚህ እንግዲህ በመደና ከ1 እስከ 10 የመለሱ ሁለቱንም ጥያቄዎች በትክክል በጊዜ መለሱ ቤተሰቦቻችን ናቸው ስለዚህም እነዚህ ነጥብ የሚያገኝ ይሆናል አዲሱ የደረጃ ሰንጠረሽ አብዴት የተደረገው በምስሉ ላይ የምትመለከቱትን ይመስላል ባለፈው ፕሮግራማችን ላይ የደረጃ ሰንጠረዡ እናሳየለን ብለን ነገር ግን በቴክኒካል ጉዳዮች ምክንያት ሳናሳየው መቅረታችን እናስታውሳለን ከእሱ ጋር ተደምሮ አዲሱ አብዴት የተደረገው የደረጃ ሰንጠረዥ የምትመለከቱትን መስለው ወደ መረጃዎቻችን እንውሰራችሁ ዛሬ ምሽት በአውሮፓ ቻምፒየንስ ሊግ እርጅግ በግጉት የሚጠበቁ ሁለት ጨዋታዎች ይደረጋሉ አርሰናል በሜዳው ኤምሬትስ ስቴዲየም የፖርቱጋሉን ክለብ ፖርቶን የሚያስተናግድበት ጨዋታ እጅግ በጉጉት የሚጠበቀው ጨዋታ ነው ባለፈው እንግዲህ በስታዲዮ ዶድራጋው ፖርቱጋል ላይ በተደረገው ጨዋታ ፖርቶ ባለቀ ሰዓት ባስቆጠረው ጎል አንድ ለዜሮ አሸንፈው መመለሳቸው መውጣታቸው ይታወስ ነበር ዛሬ ደግሞ በኤምሬትስ ስቴዲየም ይህንን ጨዋታ አርሰናሎች ቀልብ ሰው ለማለፍ እጅግ ወሳኝ የሚባል ፍልሚያቸውን ዛሬ በሜዳቸው ኤምሬትስ ስቴዲየም ያደርጋሉ ከፖርቶ ጋር ምሽት አምስት ሰዓት ላይ ጨዋታቸውን ያደርጋሉ ሌላኛው በተመሳሳይ ምሽት አምስት ሰዓት ላይ የሚደረገው በስፖቲፋይ ካምፕኑ ስቴዲየም የባርሴሎና ና የአምናው የስኪውሬቶ አሸናፊ ናፖሊ መካከል የሚደረገው እጅግ ተጠባቂው ጨዋታ ነው ይህ ጨዋታ እንግዲህ ኢስታዲዮ ኦሎምፒክ ኮምፓኒስ ላይ የሚደረግ መርሃ ግብር ነው በባርሴሎና ስለዚህም ባርሴሎና ይህንን ጨዋታ አሸንፈው የማለፈድላቸው ትልቅ ነው ተብሎ ተገምቷል እንዲሁ አሁን ላይ እንግዲህ ናፖሊዎች እያሻሻሉ ቢሆንም ነገር ግን ለባርሴሎና ነው አሁንም ቅድሜ የተሰጠው በመጀመሪያው ዙር ጨዋታ ሁለቱ ቡድኖች አንድ ለአንድ በሆነ ውጤት ማጠናቀቃቸውን እናስታውሳለን ሮበርት ሌቨንዶስኪ ና ቪክተር ኦሰሜን ባስቆጠሯቸው ጎሎች ነበር አንድ ለአንድ ያጠናቀቁት ባርሴሎና በሊጉ ሶስተኛ ደረጃ ላይ ነው የተቀመጡት በአንጻሩ የአምናው የስኩዴቶ አሸናፊ ኒያፖሊ አሁን ላይ ሰባተኛ ደረጃ ላይ ይገኛሉ በሊጋቸው ዛሬ መልስ የመልስ ጨዋታቸውን እጅግ ወሳኙን መርሃ ግብር የሚያደርጉ ነው የሚሆነው ወደ ሌሎች መረጃዎቻችን እንለፍና የማንቸስተር ሲቲው የቀድሞ ተጫዋች አሁን በውሰት ለካታላኑ ክለብ እየተጫወተ የሚገኘው ዣኦ ካንሴሎ ይናገራል ሲቲ ቻምፒየንስ ሊግን ያሸንፋል ን ያለው ለካታላኑ ክለብ ባርሰሎና በውሰት የሚጫወተው የመስመር ተጫዋቹ ዣው ካንሴሎ ማንቸስተር ሲቲ የዘንድሮን የአውሮፓ ቻምፒየንስ ሊግ ዋንጫ እንደሚያሸንፍ ነው የተናገረው ቻምፒየንስ ሊጉን ሊያሸንፍ የሚችለው ሲቲን የሚለው ካንሴሎ ያላቸው ጥሩ ስብስብ ጥሩ አሰልጣኝና ጥሩ የአጫወት ብቃታቸው ለሁለተኛ ተከታታይ ጊዜም እንዲያሸንፉ ያስችላቸዋል እርግጠኛ ነው ብሏል የማንቸስተር ሲቲው ተከላካይ ጆን ስቶንስ በውጤቱ ደስተኛ እንዳልሆነ ይናገራል ቀድመን ጎል አስቆጥረናል ሊቨርፑል ላይ እናም የጎል ልዩነቱን ወደ ሁለት ወይም ደግሞ ሶስት ከፍ ማድረግ እንችል ነበር ነገር ግን ይህ የእግር ኳስ አንዱ አካል ነው በውጤቱ ተበሳጅተናል ወደ አንፊልድ የመጣ ነውም ለማሸነፍ ነበር ነገር ግን በዚህ አስቸጋሪ ስቴዲየም ሶስት ነጥም ማግኘት ቀላል አይደለም ሲል ነው ከሊቨርፑል ጋር ስለነበረው ጨዋታ እየተናገረው የማንቸስተር ሲቲ ባሰልጣኝ ፔፕ ጋርዶላ በአንጻሩ የፕሪምየር ሊጉ ዋንጫ ፉክክር ሲጠየቅ ምላሹን ሰጥቷል የእንግሊዝ ፕሪምየር ሊግ ለተናቀቀ አስር ጨዋታዎች ይቀሩታል እናም ያልተነኩ ገና 30 ነጥቦች አሉ ለሶስቱም ቡድኖች አሉ አሁን ደግሞ ከአርሰናል ጋር ያለው የነጥብ ልዩነት አንድ ብቻ ነው ስለዚህም ያን ፍክክር ውስጥም አለንበት ሲል ነው የተደመጠው ባለፉት አመታት የፕሪምየር ሊጉን መቆጣጠራችንን አተርሱ ብለዋል ጋርዲዮላ ጨምሮ የዋንጫ ፉክክሩ በአርሰናል ና በሊቨርፑል መካከል መሆኑ ልዩነት እንደሌለው ይገልጻል እኛ ባለፉት ስድስት ዓመታት ውስጥ አምስት ጊዜ ፕሪምየር ሊግ ዋንጫ አሳክተናል የፕሪምየር ሊጉን መቆጣጠራችን መዘንጋት የለበትም በእነዚህ ዓመታትም ሻምፒየን ስንሆን ትክክለኛዎቹ ተፎካካሪዎች ሊቨርፑል ነበር አርሰናል ካለፈው ዓመት ጀምሮ በፉክክር ውስጥ ቆይቷል እናም ወደፊት ምን እንደሚፈጠር እናያለን የትኛውም ቡድን በየትኛውም ጨዋታ ንጥብ እንደሚጥል ማወቅ አንችልም ነገር ግን እስከ መጨረሻው ድረስ እነፋለማለን ሲልምን የተደመጠው የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ኢቲሃድ አስፈሪ ስቴዲየም እንደሆነም ይገልጻል አንፊልድ አስፈሪ ስቴዲየም ነው ይህ የማይካድ እውነታ ነው ነገር ግን ኢቲሀድም አስፈሪ ስቴዲየም ነው ብዙ ሰዎች አንፊልድ አንፊልድ እያሉ ያውራሉ በእኛ በአንፊልድ ስቴዲየም ሊቨርፑልን ማሸነፍ ችለናል ነገር ግን ሊቨርፑል ባለፉት ስምንት ዓመታት በኢቲሃድ ስቴዲየም እኛን አሸንፎን አያውቅም ሲል ነው ፔፕ ጋርዲዮላ የተናገረው ሊቨርፑሉን የተመለከቱ መረጃዎችን እናጋራችሁ ስለ ዳኛው የምሰጠው አስተያየት የለም ብለዋል የሊቨርፑል አሰልጣኝ የርገን ክሎፕ በቡርናቸው ደስተኛ እንደሆነ ነው የገለጸው ስለ ዳኛው ምንም ሀሳብ አልሰጥም በዚህ አመት ቡድኖች ብቻ ሳይሆኑ ዳኞችም ጭምር ነው እያሸነፉ ነው ያሉት ቢሆንም ግን በተጫዋቾች ደስተኛ ነኝ አሁን ለዋንጫው ለመፋለም ቁርጠኝነታችንን አሳይተናል በዚሁን ቀጥላለን ሲሉም ነው የተደመጡት ጀረሚ ዶኩ በማካሊስተር ላይ ስለሰራው ጥፋት ሲናገሩም በፕላኔታችን ላይ ያሉ ኳስ ተመልካቾች በሙሉ የፍጹም ቅጣት ምት እንደሆነ ያውቃሉ አያሰጥም የሚሉት ደግሞ በእርግጠኝነት ስለ ኳስ ምንም አይነት ነገር የማያውቁ ናቸው ብሏል የርገን ክሎብ ከማንቸስተር ሲቲው ጨዋታ በኋላ በሰጡት ቃለ ምልልስም እርግጥ ጥሩ እግር ኳስ ጨዋታ ነበረ በሁለተኛው አጋማሽ ያደረግነው ጨዋታ ከማንቸስተር ሲቲ ጋር ያሳየነው እንቅስቃሴ ነው አሪፍ ስርኢቶችን አይቻለው መሀል ሜዳ ላይ ደግሞ አምላኬ የተከላካይ መስመሩ የማይታመን ነበር። ፓንሳህ በሃላንድ ላይ ያደረገው ተጽዕኖን ተመልከቱ ይልጅ ልጅ ያሳየው ትርኢት ነው በእርግጥም ፉልባኮቻችን ጥሩ ነበሩ ጆጌሜዝን ጨምሮ ብለዋል ስለ መሐመድ ሳላ ሲናገሩ ሞ ከጉዳቱ በመመለስ ላይ ሲሆን ትላንትና ምሽት ያሳየው እንቅስቃሴ ግን እጅጉን ድንቅ ነበር ሲል የተናገረው ስለ ዲያዘም ሲናገሩ በእርግጠኝነት ከምርጦቹ አንዱ ነበር ሉቾ በጣም ጥሩ ተጫዋች ነው ከኳስ ጋር በሮድሪና በወከር ሲሳደድ ነበር ያ ትዕይንትም በጣም አስደሳች ነበር ሲል የተለመጠው ስለ ጎሜዝ ሲናገር ጨዋታው 4 ለ0 እየመራነ ከሆነና በ89 ኛው ደቂቃ የፍጹም ግጣት መት ካገኘን እንዲመታ አፈቅደለት አለው ሲሉም ነው ስለ ጆ ጎሜስ እየተናገሩት። ማውሪዝ ፖቸቲኖ ቸልሲን እንደማይለቁ አሳውቀዋል በምዕራብ ለንደኑ ክለብ ቸልሲ ዌት ጥሩ ያልሆነ የውድድር አመትን በማሳለፍ ላይ የሚገኙት አርጀንቲናዊው አሰልጣኝ ማውሪዝ ፖቸቲኖ ከክለቡ ኃላፊነታቸው እንደማይለቁ ነው የሚናገሩት ሰሚያዎቹ በሊጉ 11ኛ ደረጃ ላይ መቀመጣቸውን ተከትሎ ጫና ውስጥ የሚገኙት ማውሪዚዮ ነው። ቸልሲ አሁን ባለበት ሁኔታ የትኛውንም አሰልጣኝ ቢመጣ እንደ በፊቱ ውጤታማ ሊያደርገው እንደማይችል የገለጹት በክለቡ የአንድ ዓመት ውል የቀራቸው ማውሪዚዮ ፖቼቲኖ ክለቡን ስለ መልቀቅ ያሰቡ እንደሆነም ተጠይቀው በፍጹም አላስብም ፈተና ከባድ ነው ነገር ግን በዚሁ የመጣውትም ተቀብዬ ነው ሲሉ ነው የተናገሩት ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ ቶማስ ፍራንክ ከማንቸስተር ዩናይትድ የአሰልጣኞች አማራጮች ውስጥ አንዱ አይደለም ተብሏል በተጨማሪም ቶማስ ፍራንክ ከማንቸስተር ዩናይትድ ዝርዝር ውስጥ እንደሌለ ነው ቤን ጃኮብስ እየዘገበው ጄደን ሳንቾ ወደ ማንቸስተር ዩናይትድ መመለስ አይፈልግም የአቋሙ መውረድም መንስኤ ኤሪክ ቴንሃግ እንደሆነ ነው እየተናገረ የሚገኘው ኤሪክ ቴንሃግ በአንጻሩ ሊቨርፑልን በኤፌ ካፕ ስለመግጠሙ ይናገራል ለጨዋታው መዘጋጀት አለብን እና ምቅዶቻችንን አውጥተናል ትልቅ ጨዋታ ነው ከዛም ባለፈ ደርቢ ነው እናም ለዛ ደግሞ ዝግጁ ሲሉ ነው ኤሪክ ቴንሃግ የተለመጡት ሳዑድ አረቢያ ታሪካዊ ዝውር ለማካሄድ አሁንም ኋላ አላሉ በሮናልዶ የሚመራው አልናስረም ከማንቸስተር ዩናይትድ አምስት ተጫዋቾችን ማስፈረም እንደሚፈልግ ተነግሯል ካርሎስ ካሴሜሮ ራፋኤል ቫራን ብሩኖ ፈርናንዴዝ አንቶኒ ማርሲያልን እና አሮን ዋንቢሳካን ከኢላማዎቹ መካከል እንደሆኑ ነው የተዘገበው በአንጻሩ ማንቸስተር ዩናይትድ ተጫዋች ለማምጣት ፍላጎት አለው ዩናይትዶች ለፖርቱጋላዊ ተጫዋች ዣኦቭ ኔቬስ አንድ መቶ ሚሊየን ፓውንድ ለቤኔፊካ ለማቅረብም ተዘጋጅቷል የሚሉ መረጃዎች እየወጡ ይገኛሉ የማንቸስተር ዩናይትድ ባለቤት ሰር ጄም ራትክሊፍ የማንቸስተር ዩናይትድ አማካይ እንግዲህ ኢላማ ነው ተብሎ ለሚወራለት ለቤኔፊካው ድንቅ ታዳጊ መቶ ሚሊየን ፓውንድም ለማቅረብ መዘጋጀቱን የተነገረው ማንቸስተር ዩናይትድ ተጫዋቹን በተለያዩ አጋጣሚዎች እንዲከታተሉት ስካውቶችን ሲልክ ቆይቷል አሁን ደግሞ ማንቸስተር ዩናይትድ ይህንን ተጫዋች ለማምጣት ፍላጎት እንዳደረባቸው ነው ዘገባዎች የሚያሳዩት ማንቸስተር ዩናይትድ ከኮቢ ማያኖ ጋር በአዲሱ ኮንትራት ዙሪያ ድርድር ላይ ናቸው ከወዲሁም ድርድሩ ተጀምሯል አሁን ላይ ለደሞዝ ጭማሪ ድርድር እየተካሄደ ነው ኮቢ ማያኖ በዩናይትድ ቤት እጅግ ደስተኛ ስለሆነ ኮንትራቱን መፈረሙ አይቀሬ ነው ክለቡም አይቻኮልም ዩናይትዶች የኤቨርተኑን ተጫዋችም አይናቸውን ጥለውበታል ማንቸስተር ዩናይትድ የኤቨርተኑን ተጫዋች የሆነውን ወጣቱን የመሃል ተከላካይ ጀራድ ብረዝቫይትን ና ቤልጅማዊውን ሜዳ ተጫዋች የሆነው አማዱ ኦናናን የማስፈረም ፍላጎት ነው ያላቸው ከኤቨርተን በተለይም በዘንዶ የድድር ዘመን ድንቅ ብቃቱን እያስመለከተ የሚገኘው ወጣቱ ተከላካይ ዣራድ ብሬዝቫይት ከማንቸስተር ዩናይትድ በተጨማሪ ሌሎች የአውሮፓ ተላላቅ ክለቦችም ትኩረት እየሳብ ያለ ተጫዋች ነው ዩናይትዶች ይህንን ተጫዋች ለማስፈረም ከባድ ትንቅንቅ ይጠብቃችኋል ተብሎም ነው የሚጠበቀው አርሰናልን የተመለከቱ መረጃዎችን የምናጋራበት ሰዓት ላይ ደርሰናል አርሰናል ና የፖርቶን ጨዋታ ማን ይመረዋል የሰሜን ለንደኑ ክለብ አርሰናል ዛሬ ምሽት ከፖርቱ ጋር የሚያደርገውን ተጠባቂ የአውሮፓ ቻምፒየንስ ሊግ ጥሎ ማለፍ የመልስ ጨዋታ የሚመሩት ዳኛ ይፋ ተደርገዋል ኤምሬትስ ስቴዲየም ምሽት አምስት ሰዓት ላይ የሚደረገውን ተጣባቂ የቻምፒየንስ ሊግ ጨዋታ ፈረንሳዊው ዳኛ ክሌሞንት ቱርፔን በመሃል ዳኝነት እንደሚመሩት ነው የተገለጸው ሁለቱ ክለቦች ፖርቱጋል ላይ ያደረጉትን የመጀመሪያ ጨዋታ ፖርቶ አንድ ለዜሮ በሆነ ውጤት ማሸነፉ የሚታወስ ነው ፈረንሳዊው የአርሰናሉ ተከላካይ ዊሊያም ሳሊባ ፖርቶን ማሸነፍ እንደሚችሉ ገልጿል በዚህ አመት ውስጥ ከምናደርጋቸው ጨዋታዎች ውስጥ የፖርቶ ጨዋታ በጣም አስፈላጊው ነው በፖርቱጋል አሸንፈውናል ለእኛ ትልቅ ፈተና ቢሆንም ውጤቱን በኤምሬትስ ቃል በሰነ መበቀል እንፈልጋለን እኛ ወጣት ቡድን ስለሆነን በቻምፒንስ ሊጉ ብዙም ልምድ የለንም ነገር ግን በሜዳችን ፖርቶን አሸንፈን ወደ ሩብ ፍጻሜው ግን እርግጠኛ ፈርግጠኛኔ ሲል የተደመጠው የአርሰናል እድገታ አስደንቆኛል ደግሞ ሮይኪን ነው የቀድሞ የማንቸስተር ዩናይትድ ተጫዋች ሮይኪን አርሰናል በዘንድሮ የውድድር አመት ያሳየው እድገት እንዳስደነቀው ነው የተናገረው አርሰናል በዚህ ዓመት ባሳየው እድገት ተደንቅ ያለው የሚለው ሮይኪን ከባለፈው ዓመት አንጻር በአካላዊ ጥንካሬ የተሻሉ ሆነው ቀርበዋል ብዬ ያስባለው ሲል ተደምጧል ያስፈረሟቸው ተጫዋቾች ለቡድኑ ጥንካሬ ጨምረውለታል ስነ ልቦናውም ለፈተና ዝግጁ መሆናቸውን ያሳያል ካሉበት ደረጃ ዝቅ ይላሉ ብዬ አልጠብቅም ሲል ነው ሮይኪን ጨምሮ የተናገረው ዊልያም ሳሊባ በአንጻሩ አርሰናል ትልቅ ቡድን ነው የሊጉ መሪ በመሆናችን ደስተኞች ነን ይህ የአሰልጣኙ የተጫዋቾቹና የኮችንግ ስታፍ አባላት ውጤት ነው ለተከታታይ አመት የዋንጫ ፉክክር ውስጥ መሆናችን ትልቅ ለውጥ ላይ ነን እንዳለንም ማሳያ ነው በመሪነታችን መቀጠል አለብን የተኛውንም ቡድን መናቅ የለብንም ቀሪዎቹን አስር ጨዋታዎች ለእኛ የፍጻሜ ያክል ናቸው ሲልም ነው የተናገረው አርሰናል ከአምናው ትልቅ ትምህርት መውሰድ ይኖርበታል ተብሏል አርሰናል አምና ሊጉ ሊጠናቀቅ የስምንት ያክል ዕድሜ እንደቀረው ነው ከተከታዩ ሲቲ በስምንት ነጥብ ርቆ ይበልጥ የነበረው ለዋንጫውም ተቃርቦ ነበር ነገር ግን በወሳኝ ተጫዋቾቹ ጉዳት በልምድ ማጣት በተለያዩ ነገሮች ዋንጫውን ለሲቲ አሳልፈው ሰጥተው ነበር ዘንድሮ አርሰናል ሊጉ ሊጠናቀቅ ከአስር ያላነሰ ዕድሜ እየቀረው እንደገና የሊጉ መሪ መሆን ይችለባል አሁን ዋንጫውን እጃቸው ላይ ነው ያለው ሁሉንም ማሸነፍ አለባቸው የሌሎቹን ማሸነፍና መሸነፍ አይጠብቁም አርቴታ ና ሰራዊቱ ከአምናው ስህተታቸው ተምረው ጨካኝ መሆን ይጠበቅባቸዋል ክለቡ ዋንጫ ያስፈልገዋል ሁለት አሰርተ ዓመታት ተቆጥሯል ይህ ክለብ የሊጉን ዋንጫ ካሳካ ከጉዳት ደግሞ የክለቡ ቁልፍ ተጫዋቾች መመለሳቸው ሌሏ ተስፋ ሰጪ እድልም እንደሆነ ነው የሚገልጸው ኬቨን ሶሎካ ሮይኬን ስለ ፕሪምየር ሊግ ፉክክሩ ይናገራል በእውነት አሸናፊ ውስካሁን አይታወቅም ባለፈው ዓመት ሲቲ እንደሚያሸንፍ ምንም ጥርጥር በውስጥ ያልነበረም አሁን ግን ትንሽ ወደ ጥርጣሬ እየመዘንኩኝ ነው ስለ ሊቨርፑል አላወራሁም እነሱ አጨራረሳቸው የግብ ድሎችን እንዴት እንደሚፈጥሩ እንዲሁም ጎሎችን ሲያስቆጥሩ አይቻለው በሌላ በኩል አርሰናልን ትመለከታለ በአካል ከባለፈው ዓመት ጋር ሲነጻጸሩ በጣም ጠንካራ ቡድን ናቸው በእርግጥ ከባለፈው ሲዝን ብዙ ነገሮችን ተምረዋል ምልምላቸው ወደ ክለባቸው ያመጧቸው ተጫዋቾች ትልቅ ጥንካሬን አምጥተውላቸዋል አሰራሎች አስተሳሰባቸውን ስትመለከት ለፈተና ዝግጁ ናቸው እናም በዚህ ዓመትም ማን ያሸንፋል ብዬ መገመት እንዳለብኝ ምንም ማውቀው ነገር የለም ሲል ነው ሮይኪን የተደመጠው ብራሂም ዲያስ ሞሮኮን መወከል መርጧል የሪያል ማድሪዱ የመሃል ሜዳ ተጫዋች የሆነው ብራሂም ዲያስ የስፔን ብሔራዊ ቡድንን በመተው የሞሮኮ ብሔራዊ ቡድንን ለመወከል ምርጫው ማድረጉን የተገለጸው ለስፔን ብሔራዊ ቡድን አንድ ጨዋታ ያደረገው የ24 ዓመቱ የመሃል ሜዳ ተጫዋች ብራሂም ዲያስ በፊፋ ህግ ደንብ መሠረት የሞሮኮ ብሔራዊ ቡድንን መወከል ይችላል ተጫዋቹ የተወለደ ቦታው ስፔን ማላጋ ቢሆንም በአባቱ በኩል ግን የሞሮኮ ብሔራዊ ቡድንን መወከል እንደሚችል ነው የሚታመነው ሞሮኮ ብራሂም ዲያዝን ለብሔራዊ ቡድኗ እንዲጫወት ለማሳመንም ለአምስት ዓመታት ያክል ሙከራ ስታደርግ እንደነበርና አሁን እንደተሳካላት ነው ዘገቦች የሚያሳዩት ከዚሁ ከሪያል ማድሪድ ጋር የምናነሳው ሌላኛው ጉዳይ አሰልጣኝ ካርሎ አንቸሎቲ በዚህ ሳምንት በስፓኒሽ ላሊጋ ካደረጉት ጨዋታ በኋላ ቃለምልልስ አድርገዋል ካርሎ አንቸሎቲ ሲናገሩ እያንዳንዱ ጨዋታ ለእኛ አስፈላጊ ጨዋታ ነው ይህም እንደ ወጥመድ ሊሆን ይችላል ጥሩ ተጫውተናል ከምሽቱ ጨዋታ በኋላ የተሻለ ነገር መስራት እንችላለን ብሏል አንቶኒ ሩዲገር በጣም አስደናቂ ተጫዋች ነው እሱ ሁልጊዜም በሁሉም ነገር ላይ ትኩረት ያደርጋል ነው ያለው ለቪኒ ጁኒየር እሱ ምርጥ ተጫዋች መሆኑን ነግሬው አለው ከዚያ በኋላም ለአንቶኒ ሩዲገርና ለናቾም ነገርኳቸው ብሏል ሉካ ሞድሪች ጥሩ ጨዋታን ተጫውተዋል ከጨዋታው በኋላ ደጋፊዎች ያጨበጨቡበት ምክንያትም ምናልባት ከዚህ በኋላ ያሉት ጨዋታዎች የመጨረሻዎቹ ሊሆኑ ይችላሉ ብለው ስለሚያስቡ ነው ብሏል አርዳ ጉላሬ የተጫወተው በጣም ትንሽ ደቂቃ ነው ነገር ግን አንድ ነገር ማድረግ እንደሚችል እርግጠኛ ነበር በጣም ጥሩ ችሎታ ያለው መሆኑን የሚያሳይ ምርጥ እንቅስቃሴን አድርጓል እሱ በጣም ጥሩ ብቃት አለው ብዙ ተሻሽሏል እና የዚህ የበለጠ ጥንካሬም ይጫወታል ብዬ አስባለሁ እሱ እዚህ ወደፊት ጣፈንታለው ስለ እሱ እዚህ ምንም ጥርጣሬ የለኝም ሲልም ነው አሰልጣኝ ካርሎ አንቸሎቲ ከነበራቸው ጨዋታ በኋላ በነበራቸው ጋዜጤ መግለጫ ላይ የተናገሩት ቶም ክሌቨርሌ በሀላፊነት ተሹመዋል የቀድሞ የእንግሊዝ የመሀል ሜዳ ተጫዋች ቶም ክሌቨርሌ የዋትፈርድ ጊዜያዊ አሰልጣኝ ሆኖ ነው በሀላፊነት መሾሙ የተነገረው ሺፕ ክለብ ዋትፈርድ አሰልጣኝ ቫለሪን ኢስማኤል ማሰናበቱን ተከትሎ ቶም ክሌቨርሌ በጊዜያዊ አሰልጣኝነት ሾሞታል። ባለፈው የረድር ዓመት መጨረሻ ጫማውን የሰቀለው የቀድሞ የማንቸስተር ዩናይትድ ተጫዋች ቶም ክሌቨርሌ ባለፉት ወራት የዋትፎርድ ከ18 ዓመት በታች ቡድንን ማሰልጠኑ እናስታውሳለን። የካሜሮን እግር ኳስ ፌዴሬሽን ወጣቱን ተጫዋች ቀንሷል። የካሜሮን እግር ኳስ ፌዴሬሽን በኮት ዲቫር አፍሪካ ባንጫ በእድሜ ትንሹ ተጫዋች ተብሎ ብሔራዊ ቡድኑን እየወከለውን ዊልፍሬድ ናታን ዱዋላን ከሊጉ ጥሎ ማለፍ ጨዋታ ውጪ ማድረጉ ነው የተገለጸው ለካሜሮኑን ቪክቶሪያ ዩናይትድ ክለብ የሚጫወተው አማካይ ዊልፍሬድ ናታን ዱዋላ ከውድድሩ የተቀነሰው ሁለት መታወቂያ ያለው መሆኑን ተከትሎ እንደሆነ ተነግሯል ተጫዋቹ እንደ አውሮፓያኑ አጣጠር 206 እንዳልተወለደ ና 17 ዓመቱ እንዳልሆነ የተገለጸ ሲሆን ዕድሜውን አጭበርበሯል በሚልም ትክክለኛ መታወቂያውን ለመለየት የሀገሪቱ እግር ኳስ ፌዴሬሽን ማጣራት መጀመሩ ተዘግቧል የካሜሮን እግር ኳስ ፌዴሬሽን ና ሳሙኤል ኤቶ ተጫዋቹ ዕድሜ ማጭበርበሩ ከተረጋገጠ በአፍሪካ ዋንጫው እንዲካተት በመፍቀዳቸው ምክንያት በካፍ ቅጣት ሊጣለባቸው እንደሚችልም ነው ጠቋማዎች ያሳደሩት ዶኩ እውነተኛ የቀኝ ክንፍ ኮኮብ የተወለደው በ20020 ነው ገና በ21 ዓመቱ የወቅቱ የዓለማችን ታላቅ ክለብ ውስጥ ለማመን የሚከብድ ተጽዕኖን መፍጠሩን ተያይዞታል በቀኝ ክንፍ በአስደናቂ ፍጥነት ኳስ እየገፋ የተቃራኒ ቡድን ተከላካዮችን የሚያስጨንቅበት ብቃቱም ተገርሞ የማያየው የለም በዚህ ወቅት በዓለም ላይ ካሉ ትክክለኛ የቀኝ ክንፍ ተጫዋቾች የተሟላ ብቃት የታደለ ወጣት እንደሆነ ብዙዎች ተስማተውበታል ጀረሚ ዶኩ የሶስትዮሽ ዋንጫ አሸናፊው የወቅቱ ሀያሉ ክለብ ማንቸስተር ሲቲ ይህንን ቤልጅማዊ ባስፈረመ ገና በመጀመሪያው የውድድር ፍሬውን እያየ ይገኛል ፔፕ ጋርዲዮላም በወጣቱ ፈራሚ መደነቁን ለመግለጽ ቃላት እያጠሩት ነው በርኒንግሃምን በግማሽ ደርዘን ግብ በረመረመበት ጨዋታ ዶኩ አንድ ግብ አስቆጥሮ አራት ግብ የሆኑ ኳሶችን በማቀበል የጨዋታው ኮኮብ ሆኖ ካመሸ በኋላ ለማመን የሚከብድ ተጽዕኖ እንደፈጠረ ነው ሲልም ነበር ወጣቱን ኮኮብ አምካሽቶት የነበረው በቀይ መስመር በድንገ ኳስ አገፋፉና አስገራሚ ፍጥነቱ ታላላቅ ኮኮቦችን ታላላቅ ክለቦችን አሰልጣኞችን የኔ ቢሆኑ ብለው የሚመኙት ባለ ኮኮብ ፈታኙን የእንግሊዝ ፕሪምየር ሊግ ለመላመድ እንደ ብዙዎቹ ኮኮቦች የተቸግር አይመስልም መስመር ላይ ያንከባለለ ወደ ተቃራኒ ቡድን የሚነዳቸው ኳሶች የትኛውም የተከላካይ አጠረን ጥሶ አደጋ መፍጠር ቀላል ስራ ሆኗል በደንብ ሊጉን እየተላመደ ሲሄድ ወደፊት ምን አይነት ተጫዋች እንደሚሆንም ለማየት ያልጓጓ የለም በኤልጀማዊው እንግዲህ በአንትዋርፕ የተወለደው ደኩ ከሚወደው እግር ኳስ ጋር ነው ያደገው ገና ከልጅነቱ ጀምሮ የኳስ ፍቅር ያደገበት ደኩ በፍላጎቱ እንዲገፋ የቤተሰቦቹ ድጋፍ የጎላ ነበር ለዚህም ከስፖርተኛ ቤተሰብ መገኘቱ ነገሮችን ቀላል አድርጎለታል አባቱ ዴቪድ ዶኩ የቀድሞ አትሌት ሲሆን ወንድሙ ጄፈርሰን ዶኩ የቤልጅየሙ ክለብ አንደርሌክት ወጣት ቡድን ተጫዋች ነው በዚህም ዶኩ ከልጅነቱ ጀምሮ እግር ኳስ ህይወቱን አጥብቆ እንዲዝም ቤተሰቡ አስፈላጊውን ሁሉ እንዳሟላለት ነው የተነገረው ዶኩ ልክ እንደ ወንድሙ የአንደርሌክት ክለብ የወጣት ቡድን በመቀላቀል ነበር የፕሮፌሽናል እግር ኳስ ህይወቱን ሀሁ የጀምረው የወጣት ቡድን ውስጥ ባሳየው ድንቅ ክሎትም ወደ ዋናው የአንደርሌክት ክለብ ሲጠራም ብዙ ጊዜ አልፈጀበትም ነበር 2018 ላይ በዋናው ቡድን ተቀላቅሎ 2019 ላይ የመጀመሪያ ገቦን ከመረብ ጋር አዋሃደ በ2019-2020 የውድድር እያሳየው ፈጣን እድገትና ድንቅ ብቃት በፈረንሳዊ ክለብ ሬንስ አይን ውስጥ እንዲገባ አስችሎታል በዚህም 2020 ላይ በ26 ሚሊዮን ዩሮና ጠርቀም ያለ ጉርሻ ጋር የፍሬንች ሊጓን ተፎካካሪውን ክለብ ለመቀላቀል በክቷል። ተስፈኛው ወጣት ለቤልጅም ብሔራዊ ቡድን ለመሰለፍ ጥሪ የተደረገለትም በ2020 ሲሆን በአውሮፓ ኔሽንስ ሊግ የመጀመሪያ ጨዋታውን አድርጓል ከሶስት ቀን በኋላ ከብሔራዊ ቡድኑ አይስላንድን አምስት ለአንድ ባሸነፈበት ጨዋታም ዶኩ አስደናቂ ብቃት በማሳየት የመጀመሪያ ግቡን ማስቆጠር ችሏል ባሬንስ ቆይታው ድንቅ የኳስ ክህሎት ማሳየት የቀጠለው ተኩ በ2021 የወረዳ አመትም የመጀመሪያ ግቡን በተጋጣሚ ቦርዶ መረብ ላይ ሲያሳረፍ በጨዋታው 12 ጊዜ የተሳካ ኳስም መስመር ላይ በመግፋት የታላላቅ አሰልጣኞችን ቀልብ መግዛት ችሏል ይህም እንግዲህ በሊጉ በአንድ ጨዋታ ብቻ 11 የተሳኩ ኳሶችን በመግፋት ብራዚላዊ ኮኮብ ኔማር ጁኒየር በፓሪስ እያለ ያዘውን ሪከርድ እንዲሰብር አስችሎታል የማስደናቂ ብቃቱን የፔፕ ጋርዲዮላን ትኩረት እንዲያርፍበት በማድረግ ትልቅ በር ከፍቶለታል በዚህም ባለፈው የክረምት የዘውር መስኮት የቻምፒየንስ ሊግ አሸናፊው ማንቸስተር ሲቲ በ555 ሚሊየን ፓውንድ ሲቀላቀለ እንግዲህ ይህንን ምክንያት በማድረግ ነው በወቅቱም ዶኩ ወጣት ተጫዋች እንደመሆኑ በታላቁ አሰልጣኝ ስር ከበርካታ የዓለም ኳክብት ጋር የመሰልጠን እድል በማግኘቱ ብዙ ነገሮችን አሻሽሎ የተሻለ ተጫዋች ለመሆንም እንደሚረዳው ተናግሯል ይህ ክለብ በዓለም እግር ኳስ ውስጥ ምርጥ ቡድን ነው እነሱን መቀላቀል በጣም ልዩ ስሜትን ይሰጣል ሲልም ይናገራል ፔፕ ጋርዲዮላ ዶኩን ለማስፈረም ሲወስን በክረምቱ ዝውር ሲቲን ተሰናብቶ ወደ ሳዑድ አረቢያ ፕሪምየር ሊግ ያቀናው አልጄሪያዊ ኮኮብ ሪያድ ለመተካት በማሰብ ነው ፔፕ ውሳኔው ትክክል እንደነበረም አሁን በተግባር እያሳየ ነው የአንድ ዓመቱ ወጣት ሲቲን አዲስ ገጽታ ላብሶታል ፔፕ ጋርዲዮላ የቡድኑን የማጥቃት አቅም ከፍ ለማድረግም በተደጋጋሚ ማስተካከያዎችን አድርጓል የአማካይ ክፍሉ ካለፈው የውድድር ዘመን የተሻለ የታመቀ እንዲሆንም ሲወስን የተቃራኒ ቡድን ተጫዋቾች ከግራ መስመር ጎትተውም በማውጣት ዶኩ ሙሉ የተቃራኒ ተከላካዮችን በአስገራሚ ፍጥነቱና ኳስ መንዳት ችሎታው በብቃት እንዲጠቀምበትም የተሻለ እድልን ሰጥቶታል ይህም ዶኩ ከዚህ የውድድር ዘመን በፕሪምየር ሊግ አንድ ለአንድ ከተቃራኒ ቡድን ተጫዋቾች ጋር ሲጋፈጥ ውጤታማ ሆኖ በማለፍ ከቡካያ ኦሳካ ና ዲያን ኩሊሴቭስኪ ብቻ የሚበለጥ ተጫዋች አድርጎታል በ90 ደቂቃ በአማካይ 45 የተሳኩ ድሪብሎችን በማድረግ ከሌሎች ተጫዋቾች የበለጠ ነው አንድ ጊዜ ውስጥ ሳጥን ውስጥ ከገባ በኋላም ኳሱን በቀላሉ ለቡድን ተጫዋቾች የማድረስ ትልቅ አቅም አለው ከሲቲ 9 ጨዋታዎች ውስጥ አምስቱን ብቻ በቋም መጀመሩ እዚህ ጋር ሲታወስ ወጣቱ ኮኮ ምን ያክል ተስፋ እንዳለው የሚያሳይ ነው ሌላኛው የምናነሳው ተጫዋች ደግሞ ኦቾዋ ይባላል መረቡን አንድ ሺ ጊዜ አስደፈረው በረኛ በአምስት ዓለም ዋንጫዎች ድንቅ ብቃት ያሳየው ኦቾዋ የክለብ እግር ኳስ ግን አልሆነው። በእግር ኳሱ ዓለም የተለያዩ ሪከርዶች ሲመዘገቡ ሁለት አይነት መልክ አላቸው አንዱ በታሪክ የሚታወስና ሪከርዱን ለሰበረው ሰውን ኩራት ነው ሌላው ደግሞ በተቃራኒው ለባለ ታሪኩ አሳፋሪና በመጥፎ ጎን የሚታይ ነው ሜክሲካዊው ግብ ጠባቂ ጉሌርሞ ኦቾዋ ሰቦኑን የሰበረው የበረኞች ሪከርድ ከሁለተኛ የሚመደብ ነው ኦቾዋ ባለፈው ቅዳሜ ክለቡ ሳለረንቲና በጣሊያን ሲሪኤ ከአግሊያሪን በገጠመበት ጨዋታ ያልሰባበረው ሪከርድ የለም ኦቹዋ በዚህ ጨዋታ በመጀመሪያው በአውሮፓ ክለቦች 300 ግብ ያስተናገደ የመጀመሪያው ግብ ጠባቂ የሆነበትን ሪከርድ ጨበጠ ቀጥሎም ክለቡ 4 ለ2 መሸነፉን ተከትሎ በክለብ እግር ኳስ 1000 ገብ ያስተናገደ የመጀመሪያው በረኛ ሆኖ አዲስ ሪከርድ ጽፏል ኦቹዋ ካሴሪኤው ተወዳዳሪ ሳላረንቲና ጋር ብቻ 75 ግቦችን አስተናግዷል አስቸጋሪ ሁኔታ ውስጥ የሚገኘው ክለቡ ሳላረንቲና በ14 ነጥብ ብቻ ከዋናው ሊግ ገርጌ ተቀምጦ ለመውረድ ተሰናርቶ ይገኛል ሜክሲካዊ ግብ ጠባቂ በርካታ ግቦችን ያስተናገደው በመጀመሪያው ፕሮፌሽናል ክለቡ አሜሪካ ሲሆንም ኦችዋ በዚህ ክለብ ውስጥ 525 ግቦች ተቆጥሮበታል ከነዚህ ግቦች መካከል ግማሽ ያክሉ በክለቡ የመጀመሪያው ቆይታ የተቆጠሩበት ሲሆን ከበርካታ ዓመታት የአውሮፓ ቆይታ በኋላም ለሁለተኛ ጊዜ ወደዚ ክለብ ተመልሶ ቀሪዎቹ ግቦች ተቆጥሮበታል ኦችዋ ከፍተኛ ቁጥር ያስተናገደ ሌላኛው ክለብ ዘንድሮ በፈረንሳይ ሁለተኛ ልግ እየተፎካከረ የሚገኘው ኤያሲዮ ክለብ ሲሆን በአጠቃላይ የክለቡ ቆይታው 186 ጊዜ መረቡን አስደፍሯል በቤልጅየሙ ክለብ ስታንዳርድ ደሊዥም ቆይታው እንግዲህ 113 ግቦችን የማስተናገድ ታሪክ ያለው ሲሆን በስፔኑ ግራናዳም 82 ግቦችን በማላጋ ደግሞ 19 ግቦች ተቆጥረበታል ከ205 ጀምሮ በሜክሲኮ ከ 2 ዓመት በታች ብሔራዊ ቡድንም ግብጠባቂ ሆኖ በበረኝነት ህይወቱ እንግዲህ የጀመረው ኦቾዋ የሀገሩን ብሔራዊ ቡድን በአንበልነት በመምራት ጭምር ትልቅ ታሪክ አለው ከሁለት ሺ ስድስቱ የዓለም ዋንጫ ጀምሮ በተከታታይ አምስት የዓለም ዋንጫዎችም ለብሔራዊ ቡድኑ በመሰለፍ ለአመታት ባሳየ ወጥ አቋም የሚመሰገነው ኦቿም በርካታ ክብሮችን ማግኘት ችሏል በብሔራዊ ቡድን ያለው ጥሩ ስም ግን በእግር ኳስ ክለቡም በክለብ እግር ኳስ ግን አልሰራለትም በተለያዩ የዓለም ዋንጫዎች ድንቅ ድንቅ ኳሶችን በማምከን የማይረሳው ኦቿ በክለብ እግር ኳስ ላይ ግን አንድ ሺ ጊዜ መረቡን ያስደፈረበት የመጀመሪያው ግብ ጠባቂ ሆኖ ስሙ በመጥፎ ሪከርድነትም ከመመዝገብ ግን አላተረፈው የመጨረሻ መረጃችን እናደርገውና ከሀገር ውስጥ አንድ ጉዳይን እንንገራችሁ በኢትዮጵያ እንደ አዲስ እየተወለደ ያለው አዲሱ አቡበከር የሚያስጨንቀኝና የሚያጓጓኝ የኮኮብነት የግል ክብሬ ሳይሆን የኢትዮጵያ ቡና ሻምፒየን መሆን ሆኖ ማየት ነው ሲል አንተነ ተፈራ ይናገራል ቃለምልልስን አድርጓል ከሀትሪክ ስፖርት ጋር እኛም እንደሚከተለው እናቀርበዋለን ከአሜዳ ውጭ በዱባይ የምንታዘብክ ተብሎም ተጠይቆ ነበር ሀሳቡን ሲሰጥ አንተነህ በጣም የታዘብኩትና የገረመኝ ነገር በዱባይ የሚኖሩ ኢትዮጵያውያን ደጋፊዎች ነገር ነው ልክ ከአዲስ አበባ ወተን ክፍለ ሀገር የምንጫወት ያክል በርካታ ደጋፊዎች ሲያበረታቱን ሳይ በጣም ነው የተገረምኩት ከሀገር ውጭ ወጥተን ሳይሆን ኢትዮጵያ ውስጥ የሆነ ከፍለ ሀገር የምንጫወት ያክል ነው የተሰማን ደጋፊው በህብረ ዝማሬ ሁለታችንንም ሲያበረታታ ስታይ ዱባይ ነው አዲስ አበባ ነው ያለሁት ትላለም የሚል ጥያቄን እንድታነስ ያደርግሃል ብሏል በምላሹ ወደ ኢትዮጵያ ቡናነት መጣ ተመስገነ ዳና ትልቅ ሚና ነበረው ልበል ተብሎም ተጠይቆ ነበር ትክክል ነ ትልቅ ሚና ነበረው ብቻ ሳይሆን ሀላፊነቱን ደፍሮ የወሰደውም አሰልጣኝ እሱ ነው አስበዋል ቡናን ለሚያክል ትልቅ ክለብ ከየተኛውም ሊግ አምጥቶ እንዳስፈረመኝ ሲል ይጠይቃል ከታችኛው ሊግ ነው ወይ ተብሎም ተጠይቆ ነበር ከአራተኛ ሊግ ነው ቡናን ለሚያክል ትልቅ ክለብ ሀላፊነት ወስዶ ደፍሮ ያስፈረመኝ ይህንን ለማመንና ለመቀበልም የሚቸግር ነገር ነው ሲል ይናገራል እንዳልከው በዚህ ደረጃ ደፍሮ ማምጣቱ አሰልጣኝ ተመስገን ያስመሰግነዋል ሲልም ሀትሪክ ጥያቄውን ያቀርባል የነገሮች ሁሉ ምክንያት እሱ በመሆኑ ከፍተኛ መስጋና ይገባዋል ደፍሮ ይህንን ሀላፊነት የወሰደ ሰው ከዚህ በፊትም አላጋጠመኝም ከሱፐር ሊግ ለቡና የሚታሰብ አይመስለኝም እሱ ግን አድርጎታ ለመስጋና ይገባዋል ከሱ ሌላም በርካቶች ያሉ ሲል የተናገረው ከተመስገን ሌላም ኢትዮጵያ ቡናዎች መመስገን አለባቸው ከሱፐር ሊግ የመጣን ተጫዋች ኢትዮጵያ ቡና ለሚያከል ክለብ እንዲጫወት መፍቀዳቸው ከዚህ አንጻር ኢትዮጵያ ቡናዎች በጣም አመሰግናለሁ ሁለቱም ትልቁ ድርሻ ይወስዳሉ አሁን አሁን ግን ተመልካቾችም እየተቀየሩ እየመጡ ነው ክለቦች አይናቻቸውን ወደ ታችኛው ሊግም እየጣሉ ነው ባህር ዳር ከተማ ቅዶስ ጊዮርጊስ ከታችኛው ሊግ ተጫዋቾችን ማስፈረማቸውን ስታይ አመለካከታችን መቀየሩን እያሳያል ሲልም ነው እየተደመጠው አሁን ኢትዮጵያ ቡና ስለገባው አይደለም እውነት ለመናገር በመደገፍ ደረጃ የኢትዮጵያ ቡና ደጋፊ ነኝ በመጫወት ደረጃ ግን የሀገሪቱ ትልቁ ደርቢ በሆነው ሸገር ደርቢ ላይ የመጫወት ፍላጎት ጉጉትና ፍላጎቱ ስለነበረኝ በሁለቱ ሀያላን ክለቦች ማለትም በቅዱስ ጊዮርጊስ ና ከኢትዮጵያ ቡና ለአንዳቸው ብጫወት ብዬ መኝ ነበር በድጋፍ ደረጃ ግን ኢትዮጵያ ቡናን እየደገፍኩኝ ነው ያደግኩት ሲል ይናገራል ኢትዮጵያ ቡና እንድትደግፍ ያስገደደ ወይም ምክንያት የሆነ ምንድነው ተብሎም ተጠይቆ ነበር እኛ አካባቢ ኢትዮጵያ ቡናን የሚደግፉ በርካታ ሰዎች አሉ ከዛ ውጪ የቡና ጨወት የደጋፊው የድጋፍ አሰጣጥ ሁኔታም ክለቡ እንድትወደውና እንድትደግፈው ያስገድድሃል በተለይም ደግሞ ከ2012 ጀምሮ ፈቱ ጀማል ከኢትዮጵያ ቡና ገብቶ መጫወቱ የበለጠ ክለቡን እንድከታተለው አድርጎኛል አንደኛው ምክንያት የሆነኝም ይመስለኛል የፈቱ ን ጀማል ለቡና መጫወት ከፍተኛ ፍላጎት እንዲያድርብኝ አድርጎኛል እኔ ስገባ ደግሞ በአካባቢያችን ያለው ድጋፍ ጨምሯል ሲል የተናገረው ፈቱ ዲን ስታነሳ አንድ ነገር ትዛለኝ ከዚህ በፊት ኢትዮጵያ ቡና መኩራ ተቀነሳ ልበል ተብሎም ተጠይቆ ነበር አሁን በ2012 ዓ ም አካባቢ በፈቱ ዲን ጀማል አማካኝነት ከ17 ዓመት በታች ቡድን እንደሞክር አመቻችቶልኝ ብቃት የለውም ተብዬ ተቀንሼ ነበር በዛን ሰዓት የቡናን ማሊያ ለመልበስም ከነበረኝ ጉጉት መነሳት በጣም ቀረ ነበርም። ነበር የሚገርም ቡና ለመሞከር አንዲት እንዴት ተማሙቼ እንደመጣውኝ ሲያስታውስ በጣም ይገርመኛል የድጋፉ ስሜት እንደዚህ አይነት ግንኙነቶችን እንዳመጣ ነው የሚሰማኝ ሲልም ይናገራል ዛሬ ላይ ሆነ ስታስበው ከሱፐር ሊግ ተነስቶ ኢትዮጵያ ቡና ገብቶ መጫወት የክልም ያክል አይሆንብህም ወይ ተብሎም ተጠይቆ ነበር በጣም እንጂ ሲልን የመለሰው እንዳልከው መለስ ብዬ ሳስበው የህልም ያክል ይሆንብኛል መክለቡ ታላቅነት ከደጋፊው ከታሪኩ አንጻር ስታየው እውነት አይመስልህም ይህልም ያክል ይሆንብኛል ነገር ግን የልብህን መሻት የሚያይ ፈጣሪ የልቤን መሻት አይቶ ይህንን ነገር አሳግቶልኛል ሲል ነው የተደመጠው ከአትሪክ ስፖርት ጋር በርከት ያሉ ቆይታዎችን ያደረገው በዛሬው ምሽት ላይ በሚኖረው ፕሮግራማችን ደግሞ ቀሪዎቹን ሀሳቦች የምናነሳላችሁ ነው የሚሆነው የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላቸው አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ ስላደመጣችሁ ስለምጽፉልንም እጅግ ምጅከልብ አድርገን እናመሰግናለን ቪዲዮችንን ላይክ እያደረጋችሁ ለወላይ ዘመድም ሼር እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኘው ናል ስላደመጣችሁኝ ስለትክታተላችሁኝ እጅጉን ከልብ አድርገ ያመሰግናለሁ ወዳችኋለሁ መልካም ቀን እንዲሆንላችሁን በአክብሮት ተመኘው